ሚተራ ሊዮን ከዓለማየሁ ዋሴ እሸቴ ምዕራፍ 12 ከቴላቪቭ ወደ አዲስ አበባ በረራ ላይ ያለን ምሽት ላይ ስለነበር ባለቤቴን እንቅልፍ ወስዷታል። እኔ ግን እንቅልፍ ማያሶስ ለሐሳብ እንተና ላይ ነበርኩ። አባዮናታን የነገሩኝን አንድ ባንድ ያስታወስኩ ወደ ማስተዋሽ እየገለበጥኩ በዚያውም እንደገና በደንብ ያሰላሰልኩ ነበር። አባዮናታን በነገሩኝ መሰረት የማገምበትን ስፍራ አስተዋሽ ወደ ማስተዋሽ እየገለበጥ እብነኩል ኢትዮጵያ ውስጥ የታገለብ ይገኝ እንደሚችል እንደዋዛ ጣል ያደረገልኝ የነብዩን ንግግር አስታወስኩና በመያ በቃቱ እጅግ ተደመምኩ። እስከዛሬ ካየኋቸው ኢትዮጵያውያን መካከል እንደ ዶክተር ክብረ በዓል፣ አባ ማዛ ቅዱሳን እና ነብይ ያየ በመያቸው ብቁ የሆኑ አላጋጠሙኝም። የሙያ ብቃታቸው ብቻ ሳይሆን ስብዕናቸው እንደ ወርቅ የነጠረ ነው። መልካም ስብዕና ከሙሉ ባለሙያነት ጋር የተሰናሰሉለት ሰው እንዴት የተባረከ ነው! በእርግጥ ሃዋርድ ጋርድነር የተባለ የስነ አእምሮ ሊቅና ፈላስፋ መጥፎ ሰው ጥሩ ባለሙያ ሊሆን አይችልም፣ መጥፎ ባለሙያም ጥሩ ሰው ሊሆን አይችልም በማለት እንደጻፈ አንብቤያለሁ። እውነት ነው። የተዋጣለት ባለሙያነትን የሚሸከመው የተስተካከለ ስብዕና ይፈልጋል። ሰይፍና ሰገባ፣ ጎራዴና አፎት፣ ዳዊትና ማህደር፣ ጽላትና ታቦት፣ ነፍስና ስጋ ናቸው። ሙያና ተግባር የሌለው ጥሩ የሚባል ሰው ጅል እንጂ ሌላ ሊሆን አይችልም። በሌላ በኩል ብዙ የሚያውቅ ብዙ የተማረ በሙያው የተካነ ቢመስልም ክፉ ሰው ከሆነ ሙያውን አንድም ለግል ጥቅም ማካበቻ፣ ለርካሽ ተወዳጅነት ማፍሪያ፣ አለዚያም ለሰው ልጅ መጥፊያ አውሎት በመጨረሻ ክፋቱ ሲገለጥ ሙያውን ያረክሰው እንደሆን እንጂ አያኮራውም። የመርዝ ጋዝ የተሰራው ክፉ ስብዕና ባላቸው ጥሩ ባለሙያዎች ነበር። ክፉ ሰው መልካም ተግባር ሊወጣ አይችልም። መልካም ተግባር የሚመነጨው ከበጎ ህሊናና ከንጹህ ልብ ብቻ ነው። በእርግጥ በጎ ሐሳብ ያመነጨው ሁሉ ወደ ተግባር ላይቀርብ ይችላል። ነገር ግን የበጎ ተግባር ምንጩ በጎ ሐሳብና ቅን ልብ ናት። ከኩርንችት በለስ ከበለስም ኩርንችት አይለቀምምና። የሀገራችን የትምህርት ስርዓት ትልቁ ድክመቱ መልካም ስብዕና ሳይቀርጽ ጥሩ ባለሙያ ለማፍራት ማሰቡ ነው። እናም ብዙ ባለ ዲግሪዎች ብዙ ባለ ሰርቲፊኬቶች ብናፈራ በተግባር ከማይምነት አልወጣን። ሰይፉን እንጂ ሰገባውን፣ ጎራዴውን እንጂ አፎቱን አላዘጋጀንም። ያለ አፎት የተሳለው ጎራዴ ያገኘውን ሁሉ ሸረካከተና ብዙ ሳይቆይ ደረደም። ዳግም እንዳይሞረድም ደንደስ አውጥቶ ቁጭ አለ። ነፍስ ሰርተን ስጋ አልነበረውምና ተንሳፎ መሬት ሳይነካው ሰው ሳይሆን መንፈስ ሆኖ ቀረ ይለይ ነበር ዶክተር ክብረ በዓል። ይህን ሰው ተነጥን ለሚቀጥለው የፍለጋ ምዕራፍ ነቢልን ማሳተፍ ወሳኝ ሆኖ ታየኝ። ቦሌ ደርሰን እቃችንን ከተረከብን በኋላ የመጀመሪያ ስራዬ ወደ ነቢል የእጅ ስልክ መደወል ነው። ስልክ ቁጥሬን ስለሚያውቀው አነሳና ሻሎም ባርሃባ አለኝ። ሻሎም ቶራራባ አልኩት ተሳሳቅም። ስለ ጉብኝቴ ከተለያየም በኋላ ወደ ማታ ማግኘት እንደምፈልግ ስነግረው በል አረፍ በልና ከተለመደው ቦታ 10 ሰዓት ላይ እንገናኝ አለኝ። ወደ ባህር ዳር ከመመለሴ በፊት እሱን ማግኘት ወሳኝ ስለነበር በቀጠሯችን ተገናኝተን በቀጥታ ከአባ ዮናታን ጋር የነበረኝን ውይይት በዝርዝር ነገርኩት። በቅንነት እንደነገሩ መገመት ይቻላል አለኝና ታዲያ መቼ ለመሄድ አሰብክ? ባለፈው እንደነገርኩ ሴትዮዋ ስቃይ ላይ ናት። በእኔ በኩል ጊዜ ማጥፋት አልፈልግም። እንደተመለስኩ ለጥቂት ቀናት መጓዝ አለብኝ አልኩት። ቢዳክምም ተጋቢ ነው አለኝ። ነቢል አልኩት ድንገት። ምን ነው አለኝ ግራ ገብቶት። አንተ አብረኝ መሄድ አለብህ። ያላንተ እኔ ብቻዬን መሄደው ምንም ትርጉም የለውም አልኩት ፈርጠም ብዬ። ደስ ይለኝ እንዲያውም ወደ ሰሜን ከሄድ ቆይቻለሁ ብቻ ብሎ እንደማቅማማት ሲል ብቻ ምን አልኩ ጭንቅ ብሎኝ። ያው መጀመሪያ ከቢሮዬ ፈቃድ ማግኘት አለብኛ አለ። በወቅቱ በአንድ በነዳጅና ማዕድን ፍለጋ ላይ የተሰማራ የስፔን ዓለም አቀፍ ኩባንያ ውስጥ ዋና ጂኦሎጂስት ወይም ቺፍ ጂኦሎጂስት ሆኖ ይሰራ ነበር። ፈቃዱንማ ጠይቅ ብቻ እምቢ እንኳን ቢሉ መሄድ ግድ ነው አልኩት። አቤት ወንድም ሲሳይ፣ በቃ አንተ ካወጣው መርሃ ግብር ውጪ ሌላው ቦታ የለው ማለት ነው አለኝ እየሳቀ። ጉጉቴንና ችኩልነቴን ዶክተር ክብረ በዓልም እርሱም ያውቁታል፣ ግን የሚወዱት ይመስለኛል። አይ አሁን እንኳን የጤና ጉዳይ ስለሆነ አልኩት እንደማፈር ብዬ። ግደለ ማይከለክሉኝም፣ ብቻ የማስክ እቃዎችና መሳሪያዎችን እስካደራጅ አንድ 3 4 ቀን ሊፈጅ ይችላል አለ። እፎይ አልኩኝና በልቤ በል ባህር ዳር ጠብቀሃለሁ፣ በተቻለ ፍጥነት ናልኝ ስለው መርሃባ አለኝ። ሁለት እጆቹን ወደ ላይ አንስቶና መዳፎቻቸውን አገናኝቶ ጣቶቹ ረጃጅምና ቀጫጭን ስለሆኑ አለንጋ የሚባሉ አይነት ናቸው። ጠይም ፊቱ በስርዓት ከተያያዘው ጺሙ ጋር ደርባባ አድርጎታል። ፈገግታው ሁሉ አይጠወልግም። በቃ ያንተ አምፖል ሁሌ እንደበራ ነው እለዋለሁ ሳገኘው። የራስ ጸጉሩ ሙልት ያለ ነው። አዘውትሮ ሶላትና ስግደት ስለሚያደርስ ሲሆን ብቻ የሰውነት ቅርጹ የተስተካከለ ነው። በአብዛኛው ነጭ ሸሚዝ ይወዳል። በጾም ወቅት ቤዥ ጀለቢያ በሰንደል ጫማ ይለብሳል። በተረፈ እንደ ዶክተር ክብረ በዓል ካልጠየቀው በስተቀር ስለ ሃይማኖቱ አንስቶ ካልሰማችሁኝ ብሎ አይበዘበዝብም ወይም አማኝ መስሎ ለመታየት አይሞክርም። ከጠየቀው ግን እስልምናን ማን ያውቀዋል ከነቢይ ወዲያ ኢትዮጵያዊው ቢላል ስጋ ለብሶ እንደገና ተወለደ እንዴ ትላለ። ምዕራፍ 13
ነቢል ቃል በገባልኝ መሰረት የመስክ መሳሪያዎቹን ይዞ ከአዲስ አበባ በአውሮፕላን ተጉዞ ባህር ዳር ገብቷል። በሚቀጥለው ቀን በተከራየነው የመስክ መኪና ከባህር ዳር በጧት ተነስተን ደብረታቦርንና ላሊበላን አቋርጠን አመሻሹ ላይ ሰቆጣ ከተማ ገባን። የሰሜን ኢትዮጵያ መልክዓ ምድር ተራራማና ሸንተረራማ የሚበዛው በመሆኑ አድካሚ ቢመስልም ውበቱ አይጠገብም። ባሻገር ያየህ አሁን ደረስኩ ስትል መሃል ላይ ቁልቁል አንደርድሮ ሽቅብ የሚያቃትት መንገድ ይገጥምህና መንገድ ሁሉ የህልም ሩጫ ይሆንብሃል። እንደ ነቢል አለ የስነ ምድር ጂኦሎጂ ባለሙያ ላጠና ሰው ግን ትምህርት ቤት ገብቶ በጥሩ አስተማሪ ክለሳ ትምህርት እንደመውሰድ ነው። ነቢል ሰሜን ኢትዮጵያን በብዛት የሚያውቀው ቢሆንም ይህንን የላስታዋግ መስመር ግን ሂዶበት አያውቅም። ባርግት የጂኦሎጂ ተማሪ ሆኖ ትግራይን ተካዜን ተፋሳስን የአባይ ሸለቆን ኦሞና ግቤን ላየ ኮርሱን ጨርሷል ለማለት ያስቸግራል ይላል ነቢይ። ይህን የላስታሰቆጣ ዝቋላ መስመር በመጽሐፍ ካልሆነ በስተቀር በአካል አይቶት ስለማያቅ ደስታው ወደር አልነበረውም። በእውነቱ ያልተጠቀምንበት የቱሪስት መስህብ ነው። ብዙ ጎብኚዎች በአውሮፕላን ከአዲስ አበባ ላሊበላ ወጥተው ወይም ከባህር ዳር በመኪና መጥተው 11ዱን ውቅር አብያተ ክርስቲያናት ብቻ ጎብኝተው ይመለሳሉ። ነገር ግን የላሊበላ ውቅር አብያተ ክርስቲያናት የመጨረሻዎቹ የፍጹምነት ማሳያ ይሆኑ እንጂ ሙሉን የኢትዮጵያ የአደትና የቋጥኝ ፍልፍል ኪነ ህንፃ ያመለክታሉ ማለት አይቻልም። የላሊበላ ኪነ ህንፃ ደብረ ሮሃ ላይ ብቻ ሳይሆን ከዚያ የሰፋ መረብ አለው። በምዕራብ ከበለሳው ዞዛምባ ጊዮርጊስና ከጃናሞራው ሰርባር በዓለ እግዚአብሔር፣ በስተሰሜን ከዋጉ መስቀለ ክርስቶስ፣ በስተደቡብ እስከ ሰዴ ሙጃ የሚሰፋ የኪነ ጥበብ ህንፃ ሰንሰለት አለው። የላሊበላን ውቅር አብያተ ክርስቲያናት አጠናሁ ወይም አወኩ ለማለት ደብረ ሮሃ ባሉት ብቻ ተነስቶ መናገር ነገሩን ማቅለል ይሆናል። የአክሱም ሐውልትን ጥበብ ለመረዳት የገረአልታ የተራራ ሰንሰለቶችን ማጥናት የግድ ነው። ምክንያቱም የመግፌ መነሻዎች አስፓይሬሽንስ ተራሮቿ ናቸውና። ቀደምት ኢትዮጵያውያን የጥበባቸው መነሻ የሀገራቸው መልክዓ ምድር ለመሆኑ ግሩም ማስረጃ ነው። የላሊበላን ጥበብ ለመረዳት ከደብረ ሮሃ ተነስተ ወደ ዝቋላ ካልዘለክ፣ የአክሱምን ሐውልት ጎብኝተ ገረአልታን ካላየህ ግማሽ ፊት አይተ ተደነክ ማለት ነው። ነቢል በአይምሮ የሚመላለሰውን ይህን ሀሳብን የተረዳ ይመስል የእኛ ጋር የቱሪዝም ስራ ነጥብ ላይ ያተኮረ ስፖት ቱሪዝም እንጂ መስመር ያለው ሩት ቤዝድ ነው ለማለት ያስቸግራል። የነጥብ ቱሪዝሙ ቢሆን ያሉንን ቅርሶች ከሚያኮስስ ድህነት ጋር መሳ ለመሳ እያሳየን ከፊት የነበርን ወደኋላ መቅረታችንን እያሳበቅን የምናስጎበኘው በመሆኑ ቱሪስቱን ከማስደነቅ ይልቅ አሁን ያለንበትን እያየ እንዲሳቀቅ የሚያደርግ ነው። በየትኛውም ዓለም ላይ የማይገኙ ቅርሶችን ጽዳት በጎደለው አካባቢ በልመናና በወከባ ጅበን አስጎብኝተን ገንዘብ ለማድረግ የምንጥር ጉዶች ይኮንን አለና፣ ከዚህም በላይ ክዋኔን ያላካተተ እየፈራረሰ ያለ ግንብና የቆመ ሐውልት በማሳየት ብቻ የተመሰረተ ነው። ምናልባት ከላሊበላ በስተቀር ቤተ መንግስቶች ውስጥ ምን አይነት ምግብና መጠጥ ይቀርብ ነበር? አቀራረቡና ዘጋጅቱ እንዴት ነበር? የመኝታ ቤት፣ የልፍኝ፣ የማድ ቤት፣ የባልደረሱ ቁሳቁሶች፣ የአልባሳት አይነት በየማረጉ፣ የሰው አቀማመጥ በጾታ በማድረግ በክዋኔ መልክ አብሮ ሊጎበኝ ይገባው ነበር አይደል እንዴ? ህንፃዎቹና ሐውልቶቹ የተሰሩበት ጥበብና ቁስ ክዋኔ ሞዴል ሲሙሌሽን አካተተ አይደለም። በጥቅሉ ክዋኔ የሌለው በመሆኑ ቱሪስቱን ማሳተፍ ከመሆኑም በላይ ቆይታውንም የተጣደፈ ያደርገዋል። መሰረተ ልማት ችግር፣ ያለንን ሀብት ቆጥረን አለማወቅ፣ በተፈጥሮ ውበት ያለን ደካማ ግንዛቤ፣ የሰላም ጸጥታ ችግር ተዳምሮ ድንቅ ውበትና ታሪካዊ ታሪክ ታቀፈን ባዲህነት እንጎሳቆላለን አለ በቁጭት። የነቢል ንግግር ቁልጭ ያለ እውነት ነው። በአጠቃላይ ለቱሪዝም የሰጠነው ትኩረት እጅግ ዝቅተኛ ነው። ለኢንዱስትሪ ፓርኮች ግንባታ የሰጠነው ግማሽ ያህል እንኳን ብንሰጠው ነው የገቢ ጥፍና ተርፍ ነበር። ባለሀብቶች ከውጭ መጥተው ፋብሪካ ተክለው ምርቱ ውጭ ሂዶ ተሽጦ የኢኮኖሚ ሽግግር ወይም አድዎት ኢኮኖሚክ ትራንስፎርሜሽን እናመጣለን ማለት የዓለምን ውድድርና ሸፍጥ አለማወቅ ነው። ይህ ፖሊሲ ኢኮኖሚያችንን ትንሽ አንቀሳቅሶ ለዋናው በራሳችን ለሚመራው ልማት በመጠኑ ጥሪትና ወረት ይሆን እንደሆነ እንጂ እርሱ ራሱ መሰረት አይሆንም። የመመራመሪያ መሳሪያውን ራሱ ያልፈለሰፈ ሰው ወይም አገር በምርምር ሊቀደም አይችልም። አዲስ ነገር የሚፈጠረው ራስ በፈጠርከው መሳሪያና ጥበብ ብቻ ነው። ፋብሪካውን ያልሰራ ሀገር በፋብሪካው ምርት መወዳደር ከባድ ነው። አንድ ቀን በመለዋወጫ ዕቃ ችግር መቀደሙ አይቀርም። ተስፋችን በእጃችን እንዲሆን ወደ ድንግል ተፈጥሮ ሀብታችን፣ ታይቶ ወደማይጠገበው መልክዓ ምድራችን፣ ባህላችንና ቅርሳችንን ወደ ማልማት ስንዞር ነው ነፃና መሰረታዊ ሽግግር የምናመጣው። የተፈጥሮ ሀብት ሲባል መሬት፣ መልክዓ ምድር፣ ውሃ፣ የሰው አይምሮና ጉልበት እንዲሁም ስነ ውበት ነው። የኔና የነቢል መዳረሻ ከሰቆጣ ከተማ ወደ ዝቋላ በሚወስደው መንገድ 25 ኪሎ ሜትር ርቀት ላይ የምትገኝ ጥንታዊት ከተማ ናት። በሚቀጥለው ቀን ቁርሳችንን ጥብስቅ አድርገን በልተን ከሰቆጣ ከተማ ሰሜን ምዕራብ አቅጣጫ ይዘን ካርታችንን ተከትለን ተጓዝ። ከ45 ደቂቃ በኋላ የጉዞ መዳረሻችን አንድ አነስተኛ የገጠር ከተማ መሆኑን ታፔላ ላይ የተጻፈ ጽሑፍ አበሰረን። የእስራኤል ከተማ ማዘጋጃ ቤት ይላል። ዋናው ምልክት እስራኤል የሚለው ነው። የአካባቢው ሰው እስራኤል እያለ ነው የሚጠራት። ከሺህ ዓመታት በፊት ከብዙ ከተሞች በፊት የተቆረቆረች
ብረት ተነጥሮ ማረሻ ወገል የተሰራባት አፈር ተቦክቶ ተጠብሶ በልዩ ልዩ ሸክላዎች የተሰሩባት ጥጥ ተፈትሎ ድር ተደርቶ አፈር ተቦክቶ ተጠብሶ ልዩ ልዩ ሸክላዎች የተሰሩባት ጥጥ ተፈትሎ ድር ተደርቶ ሸማ የተሸመነባት የእደ ጥበብ መናኸሪያ ከተማ ነበረች። ከፊት የነበረች ብትሆንም አሁን ከኋላ ቀርታለች። አሁን ላይ ከተማ ናት ብሎ ለመቀበል ያዳግታል። ጥበቧ ተቀርቶ ይስፋፋም እርሷን ሳያሳድጋት ታሪክ ሆና የቀረች ምስኪን ከተማ ነች። መስራቾቿ ተስፋ ቆርጠውባት ትተዋት ይሄዱ፣ አዲሶቿ ነዋሪዎቿም ጥበቧን ሳይረዱላት ምስጢሯን ሳይፈቱ እንደ ነገሩ የሚኖሩባት ውስጥን የምትረብሽ የታሪክ ቅሪት ናት። ይቺ ናት መዳረሻችን አልኩት ነቢልም። እርግጠኛ አቅጣጫ ምናምን አልሳትክም አለኝ። የተረኩለት ሁሉ ባዶ ተረት መስሎት ይሆናል። እርግጠኛ ነኝ አልኩትና መኪናችንን ከዋናው መንገድ ወጣ አድርገን ወደ ውስጥ ገባ አድርገን ቁመን ወረድን። ዓለም ከኋላችን ተነስቶ ከብረት ማንጠር ወደ ኒውክሌር ማብላላት ተሸጋግሯል። ከሸክላ ስራ ወደ ሴራሚክና ብርጭቆ ማምረት አድጓል። ከሸማ ስራ ወደ ቴክስታይልና ጋርመንት ተመንድጓል። ከበሬ ጉልበትና ከዶማ ቁፋሮ ወጥቶ ወደ ትራክተርና ኮምባይነር መጥቋል። እስራኤል አሁንም ከጀመረችበት ናት። አሁንም በዶማ ተቆፍሮ ይበላል። ጉድጓድ ውስጥ ተቀብሮ ተሸምኖ ይለበሳል። በወናፍ ከሰል ተከስሎ ማረሻ ይሰራል። አሁንም አፈር ተቦክቶ 25 ኪሎ ግራም የሚመዝን የሴት ልጅ ወገብ የሚሰብርን ስራ ይሰራል። አዲስ ነገር የለም እስራኤል ከተማ። አዲስ ነገር ቢኖር ባፍላዋ ጊዜ ያላየችው ችጋርና ጉስቁልናዋ ብቻ ነው። ሌላው የሀገራችን ክፍልም ከእስራኤል ብዙ አይሻልም። ከ2000 ዓመታት በኋላ የእስራኤልን ጥበብ ለማስቀጠል በፖሊሲ ደረጃ የሞከሩት አጤ ቴዎድሮስ ነበሩ። ንጉሱ ሀገርን በስልጣኔና በራስ አቅም ለማነጽ በነበራቸው ራእይ አፈር አንጥሮ ብረት አቅልጦ መድፍና መንኮራኩር ለመስራት በጋፋት ሞክረው ነበር። በዚህ ሙከራ የመጀመሪያው መድፍ ቅርጽ ይዞ እንደወጣ ሳይበርድ በስሜቱ ንጉሱ ተንደርድረው ሂደው ሲስሙት ከንፈራቸው ተላጠ። ከንፈራቸው የተላጠው ራስን የመቻል ህልማቸው እውን የሆነ መስሏቸው ነበር። የሳሙት የጋለውን ብረት አልነበረም ወደ ተግባር መለወጥ የጀመረውን ህልምና ራእይ እንጂ። የለመጠጠው ወላፈን የህልማቸው ልዕልና ከፍታ ነበር። ይሄኔ እንደ አጤ ቴዎድሮስ ምኞትና ጥረት ቢሆን ኖሮ የብረት አረር የሚወረውረው መድፍ ብቻ ሳይሆን ኒውክሌር እንታጠቅ ነበር። ብረት አንጥረን ብቻ ሳይሆን ዩራኒየም አብላልተን ከጥንታዊ ማንነታችን ጋር የሚመጥል ልዕልና ይኖረን ነበር። ብቻ እንደ እስራኤል በዚያው አንቀላፍተን በዚያው ስለቀረን ገና ሀብላ እየተገነባች ያለች ሀገር አሁን ድረስ አንድ የረባ የብረት ማንጠሪያ ጋፋት እንኳን የላትም። የገበሬ ሀገር ኢትዮጵያ አንድ የማዳበሪያ ፋብሪካ የላትም። ሌላው ቀርቶ አባቶቻችን የሰሩት ቅርስ መድገም ቀርቶ ቅርሱን ማደስ አቅቶን ጥበብና ገንዘብ ፍለጋ እርዳታ የምንጠይቅ ምስኪኖች ሆነናል። አሁንም ለሀገራችን ባይተዋሮች ነን። ለእድገታችን ለልማታችን ባይተዋሮች ነን። ፈረንጅና ቻይና አቅደውልን እነርሱ አበድረውን እነርሱ እንደ ነገሩ ሰርተውልን ለመበልጸግ የምንጥር ባይተዋሮች ነን። አሜሪካኖች ሊሰሩት ነው አሉ። ቻይናዎች ሊገነቡት ነው አሉ። የዓለም ባንክ ሊያበድረን ፈቅዷል አሉ። ሩሲያኖች እንትኑን ሊያዘምኑልን ነው አሉ። እያልን ተስፋ የምናደርግ አቅመቢሶች ሆነናል። ራስን መቻል ትልቅ ራዕይ የነበራቸው አጼ ቴዎድሮስ ሁሉ ነገር ከእጃቸው ሲያመልጥ ራሳቸውን ያጠፉበትን ሪቮልቨሪ ሽጉጥ ንግሥት ቪክቶሪያ ለወዳጅነት ቀደም ብለው የላኩላቸው ስጦታ ነበር። አጼ ቴዎድሮስ ለእንግሊዝ ሕዝብና ለንግሥት ቪክቶሪያ ወዳጅነት ቢቃተቱም ያገኙት እርዳታ ቢኖር የኋላ ኋላ መጥፊያቸው የሆነውን ሽጉጥ ብቻ ነው። ይህ ነገር እጅግ ተምኔታዊ ነው። በአዳን ቢሰጡንም ቢረዱንም ቢያበድሩንም የኋላ ኋላ መጥፊያችን ለመሆኑ ግሩም ማሳያ ይሆናል። ከሌለህ የለህም። ዓለም እኛን ለማበልጸግ ቅንጣት ጊዜና ሀብት አያጠፋም። ከኋላ ያለነውን ጎትተን ከጎናቸው አያቆሙንም። ወዳጅነቱና ዲፕሎማሲውም ቢሆን የራሳቸውን ጸጥታና ሰላም ለመጠበቅ ቁሊጥ እርዳታቸውን ቢሆን ሞራላቸውን ለመገንባት ልዕለ ሀያልነታቸውን ለማሰጽ ብቻ እንጂ ለእኛ ከልብ በማዘን አይደለም። በሐሳብ መብተክተኬን ትቼ ጥንታዊቷን ከተማ ለመቃኘት ሞከርኩ። የእስራኤል ከተማ በቅርብ የተሰሩ የሚመስሉ ከድንጋይ ግድግዳና የቆርቆሮ ክዳን ያላቸው በአስራዎች የሚቆጠሩ ቤቶች አሏት። የነዋሪዎቿን ፍላጎት ባያረካም የቧንቧ ውሃም አላት። ብልጭ ድርግም የሚል የኤሌክትሪክ መስመርም ገብቶላታል። ትምህርት ቤት፣ ክሊኒክ፣ አነስተኛ ሱቆች፣ ወፍጮ ቤትና የጠኔ ማስታገሻ የእርዳታ እህል መጋዘኖች አሏት። እንደ አብዛኛው የዋግ ሕዝብ ችግር የማያደበዝዘው ውበት፣ ድህነት የማያጠወልገው ፈገግታ፣ ፈተና የማይጋረደው ተስፋ በነዋሪዎቿ ላይ ይነበባል። ታሪክ ምንም ይበል፣ ኑሮ ምንም ያክል ይክበድ፣ እራፊ ጨርቅ የለበሰው ገላ፣ ያልጠገበው አንጀት የደስታ ፊት ከማሳየት፣ እንግዳን በፍቅር ከመቀበል የማያግድ መሆኑ ሁልጊዜ ይገርመኛል። መኪናችንን ያዩ ህፃናት መጥተው መክበብ ጀምረዋል። ነቢል ስማቸውን እድሜያቸውን እየጠየቀ ዘና ሲያደርጋቸው ሹልክ ካልኩኝና ራቅ ብለው የቤታቸውን ግቢ በድንጋይ የሚከቡ ጎልማሳ ሰው አይቼ ወደ እርሳቸው አመራው።
ሲያዩኝ ስራቸውን አቁመው ፈገግ ብለው ላቀረብኩላቸው ሰላምታ አጸፋውን አገውኛ ቃና ባለው አማርኛ መለሱልኝ። ዳህነመ አልኳቸው ደግሜ በለቃቀምኩት አገውኛ የበለጠ ዘና እንዲሉ ብዬ። እምዚያናና አሉ። ግሬ ልቀሰውመ አልኩኝ መልሼ። የይቀሰውየን ብለው የበለጠ ፈገግ አሉ። የለቃቀምኳቸው የአገውኛ ህምጥኛ ቃላቶች ያለቁና ይቺ ከተማ ማን ትባላለች አልኳቸው አማርኛ። ስርኤል ሊባኖስ አሉኝ። ስርኤል ከሚለው ስም በላይ ሊባኖስ የሚለው አስደነቀኝ። እንደው አንድ ነገር ልጠይቆት ነበር ማላስቸግር ከሆነ አልኩኝ። የምን ችግር አሉ። አሁንም ፈገግ እያሉ ቀጥታ ልጠይቃቸው አልኩና ያልሆነ ጥርጣሬ ቢገባቸውስ እያልኩ ከራሴ ጋር ስታገል በሐሳብ መንጎዴን አይተው እምወድህ ሰላም ነህ አሉኝ። አገዎች ስምህን ካላወቁ እምወድህ ብለው ይጠሩሃል። ኧረ ደህና ነኝ አልኩ። እዚያ አካባቢ ቤተ እስራኤላውያን ይኖሩ ነበር ይባላል አልኳቸው። አሁን እንጂ እንዴ? ድሮ ለአባቶቻችን ምጣድ ድስት የሚሰሩ ማረሻ የሚሰሩ ሸማቃም እንደዚሁ እነሱ ነበሩ እኮ አሉ። ትንሽ ቆይተው በያን ጊዜ ካይላ ነበር የሚባሉ ገና እነሱ ካይላ ሲባሉ አይወዱ አሉ። ዛሬም አሉ እንዴ አልኳቸው። እሞድ የታሉ? አሁንማ እኛ ጣን ሁነን በረሃቡ ጊዜ በኮረም አድርገው ወደ አገራቸው ሄደዋል ሲባል ሰማለን እንጂ ምንም የለም። አሁን ማን ያለ ብለህ ነው? በየትኛው ረሃብ? በ1977ቱ ወይስ በ1966ቱ አልኳቸው። ኦራይ በፊቱ ነው፣ እኛ ገና ህጣን እያለን ነው። ወደምፈልገው ጥያቄ ለመሄድ ሳቅማማ አሁን እየመጡ ማብራቸውን ያሉ እንደ ግንብም ይሰራሉ ሲሉ ደስተኛን መቆጣጠር አቃተኝና የመቃብር ስፍራቸውን ያውቁታል አልኳቸው። እሞድ ታያታቸው እኮ ነው አሉና በእጃቸው ወደ ደቡብ አመለከቱኝ። ዙሪያ ጥምጥም ስጓዝ የነበረው የመቃብር ስፍራቸውን ለመጠየቅ ነበር። ተለይቶ ይታወቃል አልኳቸው። አዎ ታፋፉ ስደርስ የተካበ እንዲሁ እንደርከን ያለ ነገር አለ፣ ግንቡም ይታያል። እሱ እኮ ነው አሉ። ወዲያው ወደ አፋፉ ሩጥሩጥ የሚለኝ መጣ። እንዴት ያለ በሽታ ነው አልኩኝ ለራሴ ቸኮላይ ታውቆኝ። በአግባቡ አመሰገንኳቸውና በዚች ውሃ ጠጡ ብዬ ትንሽ ብሮች እጃቸው ላድርጌ ወደ ነቢል የተጣደፍኩ ሲሄድ እስራኤል ኒታንያ ከተማ ከኢትዮጵያውያን አይሁድ መንፈሳዊ መሪ ከአባ ዮናታን ጋር ያደረጉት ውይይትና ምሪት በአይምሮ እየተመላለሰ ነበር። ምዕራፍ 14 አባ ዮናታን በልዩ የንባብ ክፍላቸው እንደተቀመጥን በትዝታ እየተናጡ ያተረጓጎም ችግር አለ አሉ። እንዴት አልኳቸው። ሀበ እስራኤል ውሉደ ኢትዮጵያ የሚለው ውሉደ ኢትዮጵያ የተባለው ትክክል ነው፣ ከኢትዮጵያ መወለድን ያመለክታል። ነገር ግን እስራኤል የሚለው እኛን የሚመለከት ቢሆንም እዚህ የምንኖርበትን እስራኤል ሳይሆን እዛው ኢትዮጵያ ውስጥ ያለችውን ጥንታዊቷን የአባቶቻችን መኖሪያ የነበረችው እስራኤልን ነው አሉ። ግራ ተጋባውና ኢትዮጵያ ውስጥ ቤተ እስራኤላውያን መኖራቸው እውነት ነው፣ እስራኤል የሚባል ስፍራ ግን ስለመኖሩ አላውቅም አልኳቸው። አይ የኔ ልጅ፣ አባቶቻችን በኢትዮጵያ በኖሩበት ዘመን መንደር መስርተው ከተማ ቆርቁረው እምነትና ጥበብ ሲያስፋፉ አልፎ አልፎ ከተስፋ ሀገራቸው እስራኤል ስም እየወሰዱ ይሰይሙ ነበር። እናም እስራኤል፣ ሰይዳ፣ ቃና የመሳሰሉት ስሞች ተወስደዋል። ክርስቲያኖቹም ቢሆኑ ደብረ ታቦር፣ ገሊላ፣ ናዝሬት፣ ደብረ ዘይት የሚባሉ ስሞችን ወስደው ሰይመዋል አሉ። እና ኢትዮጵያ ውስጥ እስራኤል የምትባል ከተማ ወይም መንደር አለች ማለት ነው አልኩ። አዎን፣ ዋግ ውስጥ ከቀደሙት የአባቶቻችን የጥበብ የፍልስፍና ማዕከል ከነበሩት ግንባር ቀደም ነበረች። በአባታችን በያዕቆብ ስም እስራኤል ብለው ሰይመዋት ነበር። የዘመን ሂደት እስራኤል የሚለው ስም ስርኤል እየተባለ እንደሚጠራ ሰምቻለሁ። ዋናው ስሟ ግን እስራኤል ነው አሉኝ። በጣም ይገርማል አልኩኝና ታዲያ ከዚያ ለመኖሩ ምን ፍንጭ አለው አልኳቸው። እንዳልኩ ቤተ እስራኤላውያን ከጣና በስተሰሜን በደንቢያ፣ በወገራ፣ በበለሳ፣ በወልቃይት፣ በጠለምት፣ በአድዋም፣ በዋግ ከሌላው ህዝብ ጋር ተሰባጥረን ለሺ ዘመናት ኖረናል። የዋጓ እስራኤል ከሁሉ ልቃ የጥበብና የፍልስፍና ማዕከል ነበረች። አባቶቻችን እንደተነገረን የተከዜ ወንዝ ዳርቻን አለትና አፈር በመጠቀም አፈር ማንጠር፣ ብረት ማቅለጥ፣ ማዕድናትን ማዳቀልና በእሳት መጥበስ የተካኑ ነበሩ። ከዚህ አልፎ በረድ እንዳይመጣ መከላከል፣ ዝናብ ሲጠፋ ደመና መሳብ ሁሉ ችለው ነበር። እርግጥ ይህ ሁሉ ጥበብ ከሰለሞን ይዘውት ከመጡት በተጨማሪ ከጥንት ኢትዮጵያውያን ጥበበኞች ጋር በማስተባበር ያደገ እንደነበር ግልጥ ነው። እሺ አልኩ በመገረም።
نعم يبنى كهلي تبعلو كاليلوش تبقى معدنا تاندو نبر سلا بزو أستنى كينا قروش لجوهنين بنسامام كادو كوهالا برم بماكونا قربينور سلا يبنى كل قدينو عند ازاون تجي تاكم طوين ببرا بيهونم لمن النان ديت المدكم اندامي تشالي يميام لك توقت بني ازان دباق باوال تسعثم نبر نقر قد بقبل عماسي نبرو لكاونت لما زاقبت تنكار روش سلا نبرو ساي صفوت الكرة أهلنا راساتشون بتزتاسي وزوزو قويتو لما أنين يوم بزمين توبيا رحاب سيكفا أزاون توتشن بموت سيالكو يرس برسو طورنوتم يسفا سيمتا ولا أتشن مراباتو تشاكشن أغر ولا تسفا مراتشن ودزي لهم تأتو كرتاكشن هنا نعم قدمو يودوت كزياتش كسرائيل أكابي منورو توغنو تشاكشن ناتشو ينسينا أغرو يهوني تسفا مكرت سميتين دغنا تسمعيننا ندزي أماكونا ابنا كولون ودزي زوت متوال مالت كونو አልኳቸው መቃብራቸው ካፈር ገደል ስር ነው ታዚያ በነሐሳጥን ታገኛለ አሉ ያው የመቃብር ስፍራ መቼም ሰፊ ነው ያን ሁሉ መቆፈር አይቻልም እንዴው የተለየ ምልክት ይኖርው አልኩ ምንም የተለየ ምንግረ ምልክት የለም እኔ ልጅ ድካም ይኖርብሃል ያው እንግዲህ አሉ ዴት ያለ ነገር ነው እንደ ፍልፈልና አውጪ ያገር መቃብር ልቆፍር ነው እንዴ ብዬ ለራሴ አጉረመረምኩ አንድም አውቀው ነገር ቢኖር አሉና ትንሽ ሳይቀማሙ ቆይተው የኛ አባቶች የሆነ ነገር በሚስጥር ሲቀብሩ ለምልክት ይሆን ዘንድ ለየት ያሉ ጽዋትን በላዩ ላይ ወይም ከጎኑ ይተክላሉ አሉ። ምን አይነት ጽዋት? አልኩ ፈጠን ብዬ። ጽዋትም አጣ ክፍሌ ነው ብዬ ሰፍያልኩ። እርሱን ለይቼ አላቅም እንዴ ተዚያው ሄደ ማስተዋል ነው አሉና ፈገግታቸውን ለገሱ። ፈገግታቸው የውይይታችን ማብቂያ መድረሱን ወዲ ደሞ ምስት የጽዋት ተመራማሪ ነኝ ትላልህ እና ያለን እንደማለት አድርጌ ተረጎምኩት። ሁለት ነገር ልብ በል በቀን በፀሐይ እንዳትቆፍር ስታገኝ ደግሞ የተጠየቀውን ብቻ ለይተህ ወሰድ አሉ። ይህን ተናግረው ሲጨርሱ ነበር መስለ ማርያም ውይይታችን እንድንቋጭ በር ላይ ሆና ያሳሰበችን። በዚህ አባዮናታን ምሪት መሰረት ነው ከነቢል ጋር ወደዚች ከተማ የመጣ ነው። እስራኤል ያሁኑ እስራኤል የቤታ ይሁዶችን ስም ይዛ ከመኖሯን በላይ ክርስትና በአካባቢው ሲስፋፋ ቤተክርስቲያን ሲተከል የድንግል ማርያም እናት ሀገር የሆነውን ሊባኖስ የሚለው ስም ጽላት ተቀርጾለት እስራኤል ሊባኖስ መባሉ የታሪኩን የማይናወጥ መሰረት አማላጋቸው ማለት ይቻላል። ነቢልን በሙያው ካደነኩበት አንዱ ኢብነ ኩል በተከዜ ተፋሰስ ሊኖር ይችላል ብሎ የገመተውን አባ ዮናታን በዚሁ የተከዜ ተፋሰስ ተነጥሮ ተዘጋጅቶ መሆኑን ስላረጋገጠልኝ ነበር። ከዚህ በኋላ የነቢል ዋና ወርዳታው በያዘው መሳሪያ ፍንጭ መፈለግና ስናገኘው ደግሞ ራሱ መሆኑን ማረጋገጥ ነው። ይህን ስራ ደግሞ የማላውቀውን ልዩ ጽዋት ባንክሮ ከመቃብሩ አካባቢ መፈለግ ይሆናል። Thank you.